ሰላም እንዴት ናችሁ? የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ። የምትመለከቱት የከማል ሞባይል የዩቲዩብ ቻናልን ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በተን ነክታችሁ አንድ ጊዜ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። የደውል ምልክቷን ብታበሯት በየቀኑ የዩቲዩብ ቱቶሪያሎች እንዲሁም የሞባይል ሃርድዌር እና ሶፍትዌር ስራዎች በቀላሉ እጃችሁ ይደርሳል ማለት ነው። ዛሬ አንድ ለየት ያለ ስልክ ይዤላችሁ መጥቻለሁ። የምትመለከቱት ስልክ a10s ነውና የላይት ችግር አለበት። ውሃ ገብቶ ላይቱ ላይ ችግር አጋጥሞታልና እንደምታዩት ይጠፋል። ስክሪኑ ጋር ሲነካ ብሊንክ ነው የሚያደርገው፣ ያመጣል፣ ይጠፋል። እንደዚህ አይነት ነገር አለበት። ይሄንን ስክሪን እስቲ እንፈታና ዛሬ ትክክለኛውን ዲስፕሌይ ሳይቆራረጥ ትክክለኛውን ምስል እንዲያሳየን በደንብ እንሰራዋለን ማለት ነው። ሐሳብ አስተያየታችሁን ኮሜንት ስር ታስቀምጡልኛላችሁ። ስለ ስራው ምን ተሰማችሁ፣ ምን እንዲሰራላችሁ ትፈልጋላችሁ፣ እሱን ማስቀመጥ ትችላላችሁ ማለት ነው። በቀጥታ ወደ ስራ ገብቻለሁኝ። ተከታተሉ። አንዳንድ ቦታዎች የማፈጥነው ነገር ይኖራል። ያው ቪዲዮ ረጅም ስለሆነ ብዙ ተመሳሳይ የሆኑ ቦታዎችን አፈጥነዋለሁኝ፣ ግር እንዳይላችሁ ማለት ነው። እንዲሁም እንዲሰራላችሁ የምትፈልጉትን ነገር ኮሜንት ስር አስቀምጡልኝ። በድጋሚ ለቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ በተኑን ነክታችሁ ቤተሰብ መሆናችሁ እንዳትረሱ። አብራችሁን ቆዩ። እንደተመለከታችሁት አብዛኛውን ፓርቱን አወርደናል ከስልኩ ላይ። አሁን ስክሪኑ ጋር ደርሰናል ማለት ነው። ስክሪኑ ስር ነው የምንሰራው ስራ ያለው። አሁን በቀጥታ ከኋላ ባትሪውን ማስለቀቅ ይኖርብናል ማለት ነው። ኬብል እዛ ስር ስላለ ባትሪውን በጥንቃቄ ማስለቀቅ ይኖርብናል ማለት ነው። ባትሪው ስር የሚቀባው ማስቲሽ ትንሽ ጠንከር ይላልና ሊያታግላችሁ ይችላል። እሱ ጥንቃቄ ያስፈልገዋል። ምክንያቱም ሁለት ኬብል ውስጡ ላይ አለ። አንደኛው የስክሪኑ ዋናው ኬብል ሲሆን ሁለተኛው ደግሞ የታችኛውን ቦርድ የቻርጀር፣ የኔትወርክ እንዲሁም የማይክ የስፒከርን ወደ ላይኛው ቦርድ የሚያደርሰው ሁለተኛው ኬብል ነው። ለዚህ ጥንቃቄ ማድረግ ይኖርባችኋል። እንደምታዩት እኔ በፕላስቲክ ነገር ለማንሳት እየሞከርኩ ነው። ኬብሎቹ ሊቆረጥባችሁ ስለሚችል ከባድ ጥንቃቄ ያስፈልጋችኋል። እዚህ ጋር እንደምታዩት እንደዚህ አይነት ብረታማ ነገር ብዙም ባትጠቀሙ መክራለሁኝ ማለት ነው። እና በስሱ በብሎር ሙቀት እየሰጠሁኝ ምናምን ነው ማስቲሹን ያላላሁት። ከስር ኬብል ሁለት አለ፣ ትልልቅ ኬብል እና ሁለቱም በጣም አደገኛ ናቸው፣ ወሳኝ ኬብሎች ናቸው። እነዚህ ኬብሎች ሊጎዱ ሊጫሩ አይገባም። በጥንቃቄ አስደግፋችሁ ነው ከስራ ሙቃችሁ ማስቲሹን ማስለቀቅ ያለባችሁ ማለት ነው። ይህን ካደረጋችሁ በኋላ በጣም ቀላል ነው፣ ትከታተሉታላችሁ። በጣም በቀላሉ ባትሪውን አንስተን ቀጣዩን ስራ እንሰራለን። አብራችን ቆዩ።
እንደተመለከታችሁት ነው። ትንሽ አዛኑ እንዳያችሁት ትንሽ ደቂቃዎችን የወሰደው ባትሪውን ማሳት ነው። እንደምታዩት ጉልበትም ተጠቅሜ ነው ያነሳሁት። እንደምታዩት ማስቲሽ አለው ከስር በጣም አስቸጋሪና ጠንካራ ነው በጣም። የነዚህ የሳምሰንግ አሁን ላይ ትልልቅ የሚባሉ ሞዴሎች ባትሪያቸው ስርና እንደዚህ የሚጠቀሟቸው ነገሮች በጣም ጠንካራዎች ናቸው። አሪፍ ነው። አሁን ሞዴሎች በጣም ምርጥ እየሆኑ እየመጡ ስለሆነ ኦኬ ባትሪያችን አንስተናል። ከዚህ በኋላ ሁለት ኬብሎች ይታዩኛል። ይሄ አሁን የሚይዘው ስክሪኑ ሲሆን ከጎኑ ያለው የታችኛውን ቦርድ ማገናኛ ኬብል ነው። እሱ እዛው መቀመጥ ይችላል። አሁን በቀጥታ ስክሪኑን አውልቀን እንሰራዋለን ማለት ነው። ዙሪያውን ሙቀት እንሰጣለን። ምክንያቱም ማስቲሹ መልቀቅ አለበት። በተወሰነ ፓርቱ ለቋል። በእርግጥም ግን ያው በደንብ ያስለቀቃችሁ በጥንቃቄ ስክሪኑን ድጋሚ ራሱን ስለምንጠቀም በጥንቃቄ መልቀቅ አለበት ከስልኩ ላይ። ያንን ታደርጋላችሁ። እስስሩ እያሞኩት ነው። በመቀጠል ስክሪኑን ካነሳን በኋላ ስክሪኑ ስር የላይቱን መስመር አይተን ላይቱን አስተካክላለን ማለት ነው። በደንብ ተከታተሉት። በጣም ቀላል ነው። ያን ያህል አስቸጋሪ አይደለም። ያው ቴክኒሻኖች ይጠቁታላችሁ አሰራሩን። ጥንቃቄ የሚያስፈልጋቸው ቦታዎች ላይ ያረጋጋው እያሳያችሁ ነው። ጥንቃቄ አድርጉ። እንዲሁም ሌላ ቀላል የሚባሉትን ፓርቶች እንዲሁ እናልፋለን። እንደምታዩት እዚህ ስክሪን ወደ ታች ጋር ኬብሉ ስላለ ብዙም አልጠጋውም። ከላይ ግን ፍሪ ነው። በደንብ አዙረን ማስለቀቅ እንችላለን። እንደምታዩት በቀላሉ ለቆልኛል ማለት ነው። እዚህ ስር ነው አሁን ችግሩ ያለው። በደንብ ተመልከቱት። እስቲ ዙም አደርግላችኋለሁ። እንደምትመለከቱት ዝገት ይዟል። ይሄ የምታዩት ቀጭኗ ኬብል የላይት ኬብል ናት። ባለ 3 ነው 4 መስመር ኬብል 3 ኬብሏ ማይ እንትናት ላይት ናትና እሷ ናት ላይቷ እርጥበት ነክቷት ዝገት ይዛለች። ዝገት ደግሞ ያው ረስት መያዝ ማለት ያቆራርጣል ማለት ነው። መስመርን እንዲበላ ያደርጋል። በስትክክል እንዳይሰራ ያደርጋል ማለት ነው። አሁን በቀጥታ ይሄንን ቦታ በየደን በደንብ ረስቱን አስለቀቀን ፊክስ እናደርጋለን ቦታውን። እንዲሁም ከጎኑ የምታዩቸው እነዚህ ትንንሽ ፍሊተሮች የስክሪኑ ፍሊተር ሬዚስተር ካፓሲተር ምናምን ናቸው። እነዚህ ተሸፍነው ያሉት እነሱም ውስጥ እርጥበት ገብቶ እንደሆነ ፈተን እናያለን። ይሄው በሚገባ ይሄንን በደረቅ ፔስት በመጠቀም እንደዚህ በደንብ ጥረት አድርገን በየዱ በስነ ስርዓት ረስቱን ለቆ እንዲዝ እናደርጋለን። እና ይሄው ከጎን ያለውን ፓርት ከፍቼዋለሁ። እነዚህ ብዙም አልተጎዱም፣ ረስትም አልነካቸውም ማለት ነው። ይሄን ባለበት ተዋለሁ። በቀጥታ አሁን ስልኩን ቼክ እናደርጋለን ማለት ነው። ላይቱ ማስተካከሉን ሞክሯለን። ከሞከራው በኋላ ወደ መግጠሙ እንመለሳለን ማለት ነው። ከዚህ በኋላ ብዙ የሚያስቸግረን ነገር አይኖርም። ይሄንን አንዴ ቼክ አድርገን እናያለን። አብራችሁን ቆዩ ማለት ነው። በሚገባ ገጥመነዋል። እስቲ አሁን ቼክ እናድርገው። እንደምታዩት ቀደም እዚህ ጋር ሲነካ ብሊንክ ያደርግ ነበር። ብልጭ ብልጭ የሚል ነገር ነው የሚያሳየው። ምስሉን ኮንቲኒስ ላይ ያቆም ነበር። በሚገባ ሁኔታ አሁን ሰርቶልናል ማለት ነው። መስመሩ በስትክክል ስለተበየደ ምንም አይነት መንቀጥቀጥ አያመጣም ማለት ነው። ይህንን አሁን በስትክክል ጨርሰናል የብየዳውን ስራ። አሁን በቀጥታ የፈታነውን እያንዳንዱን ቦታ በቀጣይነት ጠንከር ብሎ እንዲይዝ የፈታናቸውን ማስቲሾች የቀባን ግሉ እያደረግን በጥንቃቄ ስክሪኑን ፈተን እስከ መጨረሻው እንገጥመዋለን ማለት ነው። ግጥምን ስናበቃ ቪዲዮአችን በዚሁ ያበቃል ማለት ነው። ይሄን እስከ መጨረሻው ተከታተሉ። በጣም ወሳኝ ነገሮች ናቸው ከአሁን በኋላ የሚቀሩት። አንድ ስልክ ተፈቶ ምን ቦታው ላይ በጥንቃቄ መገጠም አለበት የሚለውን እናያለን።
እንደምታዩት ግሉ ያስፈልጋችኋል። ስክሪኑ በግሉ ይጣበቃል። ያው ግሉ ሁልጊዜም ስክሪን ስፈታተች ግዴታ ያስፈልጋችኋል ማለት ነው። ግሉ አለ፣ ግሉን ቀባዋለን ዙሪያውን። ያው ሌላ ጊዜ ልትፈቱት ስለምትችሉ ብዙም አብዝታችሁ አጉል ቦታ ላይ መቀባት አያስፈልግም። እንደምታዩት ተቀጠቀነ ያረኩት ትንንሽ ቦታ እነዚህ በሙቀት ሊለቁ ስለሚችሉ ነው። ያው ባለሙያ ያውቀዋል ይሄንን ችግር። ይህንን ካደረግን በኋላ ወደ ቦታው መልሰን እያንዳንዱን ፓርት በጥንቃቄ እንገጥማለን ማለት ነው። ተከታተሉኝ። እንደምታዩት ስክሪናችን ገጥመናል። ቼክ አድርገን በደንብ ያው ምንም አይነት ብሊንክ አያደርግም። አሁን በስነ ስርዓት ይሰራል ማለት ነው። ከዚህ በኋላ የቀባነው ግሉ ስላለ በላስቲክ ጠበቅ አድርገን እናስረዋለን ማለት ነው። 10 ደቂቃ አካባቢ ካደረግን በቂ ነው፣ ላስቲኩ ይፈታል። የዛሬ ቪዲዮአችን ይህን ይመስል ነበር። ለቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ በተኑን መንካታችሁን እንዳትረሱ። ላይክ፣ ሼር ግድ ነው። ኮሜንታችሁም እንደዛው። ቪዲዮዎቹን አብሬያችሁ እየሰራሁ የነበርኩት እኔ ከማል ነበርኩኝ። በሌላ ጊዜ በሌላ ምርጥ ቪዲዮ እስከምንገናኝ ባባይ ቻው።